ባሳለፍነው ሳምንት እንግዲህ አዲስ ካርት እንግዲህ ነበር። አዎ የሆነ ጨዋታ ጨውተናል። አዎ በጎ ካርት እንግዲህ ተወዳድረን ነበር። አዎ ካንድ እስከ 3 ወጥተናል። እኔ መቅዲ አንተ ነበርን እንግዲህ ማን አሸንፎ ትልቁን ዋንጫ ወስዷል የሚለው አንናገር እኔ ነኝ አይደል? አንናገርም። አንደኛ ሁለተኛ ሶስተኛ ማን ነው ወጣው? እንዲሁ ደግሞ በከተማችን በተለይ በረፍት ቀናት ከቤተሰብ ጋር ከልጆቻችሁ ጋር የት ሄደን እንዝናና የምትሉም አዲስ የመዝናኛ አማራጭ ነው። እሱን እንመልከተው። አይሻልም? ይሻላል። አንደኛ ሁለተኛ ሶስተኛ አራተኛ ዛሬ ይለያል ቻሎ እንግዲህ ሶስት ለነገሩ አይተናል እኮ ሶሻል ሚዲያ ላይ ተሻለ። አዎ ቲክቶክ ላይ ቾ ነበር እንሞክራለን ደግሞ። ወይ ነገር ግን አንደርስ በጣም ወደታች ይሄ ነው የሻለው ነገር መሰለኝ። ምንድነው ደግሞ ዛሬ ፓርኪንግ ማስን ታመት አሜሪካን ሀገር የሰራው 7 አመት የተደበቅበት ዋሻ አይ ወደዚህ ነው መሰለኝ። እኔ ተሽከርከሬ ሞትኩ። አላወቅንም ጠፍቶባት ወደዛ ልትሄድ ነበር። እንኳን ደህና መጣችሁ። ሰላም ነው። አዲስ ጎ ካርት እንባላለን። የካርቲንግ የመኪኖች ውድድሮች እኛ ጋር ጀምረናል። ኢንዶር ካርቲንግ ነው። ልብስ እንልበስና ወደ ውድድሩ እንግባ። የውድድር ልብሶች አሉ። በውድድር ሰዓት የጎማ ጭስ እንዳይ ልብሶች ላይ እንዳይጣበቅ የውድድር ልብሶች አሉ። ግን ሞደቅ እንለብሳለን። ሞደቅ የለም። ቤልት አሉ፣ ሄልሜት አለ። ራሳችሁን ጠብቃችሁ ነው የምትነዱት። አይ ምንድነው እዚህ በዋነኝነት ምንጫወተው? ለጨዋታ ጨዋታ። አዲስ ካርቲንግ የሚባለው ካርቲንግ የትናንሽ መኪኖች ውድድር ነው። እኛ አዲስ አበባ ውስጥ የመጀመሪያ ኢንዶር ካርቲንግ ነው። መጋጨት ምናምን ቢኖር አደጋ አይደርስብንም። ምክንያቱ ወደ ያስብዬን አላምነውም ሊገጭ ይችላል። አይ ደግሞ አርጓል። ቤልቶች አሉ። የካርቲንጉ ፍጥነት የተወሰነ ስትጋጩ በራሱ ኮንትሮል እንዲያደርግ እየተደረገ ነው። ስለዚህ የእድሜ ገደብ የለውም አይደል? የእድሜ ገደብ አለ። ከ14 በላይ ያለ በጣም የሚያዝናና ይመስለኛል። ቦታው ራሱ በጣም ነው የሚያምረው። የጨዋታ አይነት ስሜት አለው። እስቲ እንሞክረው። ይሻላል። ይሻላል። ወንድ ልጅ ቆረ ድሩ ከመግባታችን በፊት ቪዲዮ የትምህርት ቪዲዮ አለ። እዛች ጋር ቪዲዮ እናይና ወደ ድሩ ነው ማለት ነው። አልገባኝም። እንደገና ደግሞ አንድ 15 ቀን ይሄ ነገር ማየት አለብኝ። ያልገባችሁ ደግሞ ውስጥ አድርገናችሁ መጀመሪያ ምክር አለ። የኛ ምክር ከነሱ ጋር አንድ ላይ እንጨምርላችኋለን። ተመራማሪ ነው የምትመስለው። እግዚአብሔር
ድሮ ጀምስ ቦንድ የሚባል አክተር ተቀላጭ በእናንተ ጊዜ ሬ ሮጀር ሞ እሱ አንዳንድ ነገር ሲሰራ እንዲህ ነገር ከውድድሩ በፊት ትራክ ቪው የሚባል ወይ መንገዱን የምናሳያችሁ አንድ ዙር አለች እሱን እናሳያችሁና ሁለት ሁለት ሆናችሁ ትወዳደራላችሁ ከዛ የውድድር አሸናፊ አሸናፊ ይሸለማል ማለት ነው ሽልማት ምንድን ነው ሽልማቱ ወደፊት እናያለን መስኮት ምናምን የለም አይደል በደንብ መያዝ አለብሽ ክላክስ ምናምን ሌላ ቀኝ እግርሽ ነዳጅ ነው ግራ እግርሽ ደግሞ ፎይ ነው ስዞሪ ቀስ ብለሽ አስፈተሽ ካልዞርሽ ይሄ ወገብሽን ስለሚይዝሽ አስፈተሽ መዞር አለብሽ ስለሚጋጭብሽ አስፈተሽ መዞር አለብሽ ሌላ ሞት አደዚች ጋር ስለሚሞቅ መደገፍ ክልክል ነው ሌላ ደግሞ ወይ እጅ መዘርጋት እንደዚህ እየነዱ እንደዚህ እጅ መዘርጋት ክልክል ነው እሺ እጅ ከዚህ መነሳት የለበት አክት ማድረግ አይቻልም አሁን ሲላክ ታጫም በሚል ነው ማለት ምልክታለሁ ምልክቶች አሉት እዚህ ስጨርሱ ወደዚህ እናስገባቸዋለን ባንዲራዎች ቢ አረንጓዴ መጀመሪያ ነው ቢጫ ፍጥነት ቀንሽ ማለት ነው እሺ ቀይ ደግሞ ማስጠንቀቂያ ነው ጥቁር ደግሞ ቅጣት ወደ ቅጣት ቅጣቱ ወርደሽ መሄድ ነው ዝግጁ ናችሁ?
እየጠበቀችን ነው። የት ሄደች? ና ወይ እንደምን ዋልሽ? እንደምን ዋልሽ? ጀመረን እዚህ ላይ ቀርብሽ ነው መንገድ ይዘጋብሻል። እሱ በቃ ቀድም በእግዚአብሔር ቸርነት ነው እንጂ ሰው ጀብቶኝ ያዝ ድሮኩ ልጆኝ እንደዚህ ፍንጥ ብዬ ነበር ሞ እግሬ ምናምን ውስጥ እንደገባ ሳየው ላላየው ነው መሪ ወደ ቀኝ መልካም እድል ነው የምመኝላችሁ። Bravo, bravo. Bravo, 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 bravo. Nice, nice. Love. በቃኮ በትንሽ እንትን እየተለያያችሁት ያም ወደ እንግዲህ አሸናፊና ተሸናፊ አለ ባንገፈ ያለ እኔኮ አሁን ድናገር አንተንም ቀድመኝ ነበር አስፊዬ ለት ማንን ታጋጭቼ ነው አይ አስፊዬ በጣም ታፈጥራለህ እቺ አይተሽኝ እንደንዘርፍ ነው እኮ የተሽከረከርኩት እኮ ነው ድሩን ማለት በግፊት ተነሳደኝ ተደግፈው እሺ በዛሬው በተደረገው ከአዲስ ካርት ካርቲንግ ውድድር ላይ ሶስተኛ የወጣችው መቅደስ ነው። ይሄን ዋንጫ አንደኛው ውድድሩ ሁለተኛ የወጣችው ናፍቆት አንደኛ የወጡት አቶ አስፋው መሸሻ እዴ አይዞ ምንም ካላይ እለኪም አይዞ አስያታልኩ ለዚህ ትሬኒንግ ከፈልኩት መስዋዕትነት ነው። ስድስት ወር ነው ይሄንን መኪና ያሽከረከርኩት። ገና ሀገሬ በኦሎምፒክ እንደዚህ አስጠራለሁ። እኔ ያው እንደምታውቀው አንደኛው ተቻለሁ። ሁሌም አንደኛ ነኝ። ግን እንዴት አየኸው አንተ ውድድሩ እንዴት ነበር? በእውነቱ ውድድሩ በጣም አዝናኝና አስደሳች ነበር። አስፋው እነት ሲወዳደር ልዩ ነበር ፍጥነቱ ያው በሰዓት ነው ፍጥነት ላይ ነው እና ፍጥነቱ ጥሩ ነበርና በዛም ልክ አንደኛ ወጣል እና ጥሩ ነው ፐርፎርማንስ ጥሩ ነበር ሌሎቻችሁ ደግሞ ያው የሱን ፈለግ እንደምትከተሉ ወደፊት ተስፋ እናደርጋለን ማለት ነው ያው እዚህ ጋር ያደረግነው ውድድር እርስ በርስ ነው ለማሳየት ያህል ነው ወደፊት ግን ያው የተለያዩ ተመዝግበው የሚወዳደሩ ሰዎች አሉ እርስ በርስ በመሆኑ ሰዓት ነው ወሳኙ ያው ዓለም አቀፍ ውድድርም እንደመሆኑ መጠን እንደዛ እናደርጋለን ግን ዛሬ ለማሳየት እርስ በርስ የተደረገው ውድድር አዝናኝና አስደሳች ነበር ረክሲስቱን ሶስተኛ ቦታ ነው ዋንጫይት ቦታ ተሸልሚ ያለው ሁላችሁ ሌላ ጊዜ ውድድሩ በሰዓት ነው እኛ ግን በግጭት ነው ተፈራችሁ ነው ተፈራችሁ ተፈራችሁ ይሄ ዋንጫ መታሰቢያነቱ ለቡድን በኢቢኤስ እንዲሆን ወስነናል አጣቀ እና ለዲስካርት ሁድን ቤቢስ ይቀጥላል አብራችሁን ቆዩ አሁን ችግሩ ማለት ነው እና በሶስተኛው ወረና በሶስተኛው ወደ ሶስት ኦፖፖፖፖ